سلام سلام እንዴት ናችሁ? እኔ ደህና ነኝ. It's your Ethio boy. ዛሬም በሪአክሽን ቪዲዮ መጥቻለሁኝ. ባለፈው ቆየት ያሉ የኮሜዲ ስራዎችን ይዤላችሁ መጥቼ ነበርና በጣም ወዳችሁታል. ስለዚህ ዛሬ ፓርት 2 ይዤላችሁ መጥቻለሁኝ. አብረን ፈታ እንበል. ቢላና መጥረቢያ ተፈሪ ያለሻሉ يلك تتنكك يونا فلفلو عفلنا يمياس ياس يالك يمياتنا ناد يامن يادرك على رأس اندوبنو عليك دمنار اندوبنو عليك شو دمو كيت متانت ومن شونو اندوب سلام اهلا دنو عليك شو بترون فلكي ايه دقمو ايتشن ايه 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 قوم تعالوا هنا قلت لي قلنا لي اكو يا بيت لجنني ها يا بيت ليش سلون كنوا يا بيت انسى ساعه مسرقوا وندت وان كنتو تردال من الله سنت يا بيت هايطال ادله قرار قول لمن السنا توصل لي قلت لي قلت لي يا بيت انت قلت لي يا بيت ارا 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 غانا ايروتا هيك وتا بيجا استاي قلت استاي قلت لي بيجا استاي بالله انا متربيه تفري على شانو مفراتي ميقباشا ونافرفلو بالله ونمتيو تايو قد يلشم يقر قد يلشم متربيه ما تفري تايو قد يلشم دمت ما تفري تايو قد يلشم شلمت ما تنم تايو قد يلشم فلفلو تاقنيش بوالا إلى القشم بوالا إلى القشم بوالا إلى القشم اتعبك سواتش يدا اللوبرا ودا دن اتعكا ودا دن اندينا فلفلو يدورو بالعدن انتنا فلفلو يدورو بالعدن انتما دورو يقنا كيف نشالو تو هزي تفلفلو تزي تفلفلو انفلو انت يا دور واليابا ببي الناس قرا ببي الناس قرا
تفر يا لشالو بلانا متربيا بلانا متربيا تفر يا لشالو يلك تتنككي يونا فلفلو يلك تتنككي يونا فلفلو دوري عنشني على مانو سونا قرنيان شلفيتو نمتا ورشو قد يلاشم نسرو نمتا وتايو قد يلاشم دماتو نمتا ورشو قد يلاشم شلا متماتي قررشو قد يلاشم فلفلو كاقا نشبو على عيلك كشم على عيلك كشم باو على عيلك كشم China نمسيام مساتي برد فلو أوروبا نمسيام مساتي برد فلو كوريا نمسيام مساتي برد فلو ليبيا نمسيام مساتي برد فلو إنيام ما قرأت لك وللي وفلفلو إنيام ما قرأت لك وللي وفلفلو الو ملا ملا الو ملا ملا لو لو نجر الو ملا ملا ارا وسدو مال يتعبد مش لك ليه با نينيني انك تقطع ورات هني بال نورمان ما نالش بترين زناقتو هرسو سقام بتدورو سقاي زوي متانا بتدورو سيل ما يمتاو نبر رد قدنا لايه كوكو كوكو دورو أبيت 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 يتوسدا أين جاي يدور يسمى بغزاج لفلفي تناقر يكونو أبيت أو تجا تناقر أنا دورو أبيت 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 أنت كلا أبيت ويا مالنا بفتر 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 يجان من تجو من تجو سوكو أبات بينو أدم أبات سينورو تفرت سوكو أدم زي وايونو ذاكن إني لكن بيتنو لكن أنن كل هذا بكون سلاز الزدري ذاكن إني عون عون شلمت ما تقلد شوات أبات يقلد يلي شوات يلا شوات أنو شلمت ما دوروني بلال ها دورو سوري بلال أنا تناقر ليل قلت مكو من أسي أنا ونجيني أنا نيهون كاتي كاتي أرتو أتجو أتك أتسوتو أمرار شجر أمرار شجر بتأمل تلنيانش أمي جرب بتأمنجي على التنياس جانا سبات الدراسة قبل أمبوالا ها جانا سبات الدراسة مدينة انش باشي باشي باشا أبي باشا أبي دي منك أو باشا
ከሳምንት በኋላ በሰርጉለት የነበረው መልክሽ የታለ ቤት ተጣመጣለች አባዬ ደሞ ይሳርገለት ለመር እንጂ ደሞ ለሳምንቱ ታስባለ ዘንበል ምንድነው እንደዚህ ምንድነው እዚ ወላጆቹ አትጫውት እኔ ልጅ ነው እንደዚህ የምትጫውቱት አባዬ በእውነት በጣም ነው ከምታ አባዬ የማልጂ ነሽ ለኔ የማልጂ እ ተመልወርቅ ጋር ግንኙነት ነበር እንዴ መንጠርቶሽ ነው የምጣሽ ማን ያጠራችሁ? ዴ ሳትጠሩ ለምን ትመጣላችሁ ሰው ቤት? ምንድነው እንዴ ምን ዝም ብሎ መቀዳዋት ምን ይሰራል? መቀዳዋት ምንድነው? ያንቺ ማን ይል? እኔ ነው? አ የባዩሽ ባዩሽ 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 ኮዳ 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 ምሴት ደግሞ ማን ያጠራት? ማን ያጠራት? እንዴ ምን ነከውትና ቢቆናት? እና መብቶንስ? ዴ ምን እንደ ተሸክመ ያዳል እንዴ እሰርግ ቤት አይቀራት ቆብ ሰንበት አይቀራት ምንድነው ተዚህ በፊት እኮ አንቺ ወጥ ይዘስ ይላል እንዴ አባዬ እንዴ ዘምበይ ዘምበይ እኔ ያለብኝ ተናግሬ ነው ዘምበይ ምንድነው ስላት ሰምቢል ነው እንደዚህ አይነት ወጥ ለመስራት አስቤ ነው ሰምቢል በእኔ ቤት ነው ሁሉ የሚደረገው አንቺ ሲማል ነፍሱን ይማረውና ይግርማል ጠርቻለሁ ማን አንተ ማን አንተ አንተ ስማ ምን እየሰራ እየቀረስኩ ናታ በቃ አባዬ አስፈልጋል እኮ ይሄ በቃ ምን ያረጋል በቃ ምንድነው የሚቀረጠው እንዴ ምንድነው ምን እየነገርኩ አይደለም እየቀረጽኳት ነው ሹት እያደረኩ እኮ ነው እ ሹቲንግ ምን አለ ጥይቱ ነው በትለቅመች ተበቃ ተነስ ና ና ምንድነው የምትሰራው ምንድነው የምትሰራው? ሲና ና ስማ እዛ የተሰቀለ ስጋ አስመስሏት እሱን እዚህ ውስጥ ተከታለ እኔ ቤት እኮ ብዙ ጉድ ነው ቁጭ በል ቁጭ በል ቁጭ በል ግድ የለም ቁጭ በል አቅረስ እዛ እንዲህ የተሰቀለ ስጋ አስመስሏት እዚህ ያን እዚህ ካሜራ ውስጥ ተከታለ እንዴ የልጅነቱ አለ በልጅነት ያገባችው እሱን በማር በማል ተከታለ እዚህ ስንት ችግር አለ ሰው ሳይጠየው የሚቀባት አሁን እዛ የሚቀባባት ነረቡ መቀኞች ያው ቀብተው ግርግዳስ መስሏት የተጋጋጠ ግርግዳ ያልተጠሩ ናቸው ስንት ሰው አለ ስንት ሰው ግማሹን የለመጥቀም የሚያስብ አለ ጠርቻቸው እንኳን የማርያም በቀል እየፈጨው ነው ብለው የሚቀሩ አሉ በዛው አራት የተጠርተው የማይመጡ አሉ ገና ለመጥራት ማሰብን አስበው የሚመጡ አሉ ህዝቡ ጎረቤቶች ጎረቤት መስሎ እንዴ ዴ ጥርሳቸውን አሹለው ነው የቤት እኮ ነው ያለው ይልቅ መተጠቅመኝ በምን መሰለ ካሜራ እንት ይዘና በፊያ ሲነሳ ጥሩ አጎራረስ
እንዴ ቀጥ ያጣበላል ቀጥ ያጣ ነገር የለም ለቅመት ይስልኛል ወጣል ደረሰኝም ወጥ ደርሶኛል እንደዚሁኛለው ተበድያለው ለሚል ያንን አሳያለው ያው እሱ ነው ግማሽ ኪሎ 50 ኪሎ ወሰደው ይያልኩ አሳያለው ለቅመት ይስልኛል እሱ እና ደሞ ሌላው ቤቴን ልሸጥ ስለሆነ ግቢውን እየተዟዟርክ ግቢውን በቃ እኔ መነግረን ብቻ እንዴ አይነን ከፈት እንጂ አንተ በሙሉ አይነ ይሄ ያኔ አይነ አልገባም አይነን ጨፈነ ምትከ አው እንደሱ ይሄ አይደለም የሥራው ባህሪ እኮ ነው የሥራው ባህሪ ምን በጥይታ ጫፍ የቆምክ መስል እንዴ በሙሉ አይነ ቀረጸኝ እንዴ በቃ ወይ ወይ የተረሳ ነገር የተረሳ ነገር የተረሳ ነገር ባሻ ምን ዋል ባሻ የተረሳ ነገር ምንድን የተረሳ ነገር ባሻ ቤቱ ሲወሉት አንድ ጫው የሚባል ነገር የለም ጫው የለም ጫው አበራ አቤት ማድቤት ስትገባ አበሩት ሆናለ እንዴ አረተው ምታውቅ ባሻ ነው ብቻ ኮን ያለውት በቃ እዛ ምዚም ብሎ ኮን ብቻ ነው ባሻ ምን አባስ ላርክ ብሎ ነው ነው የተባለው ነገር ሁሉ አመጣለን ያጣፈስ እዛው ገደበው አይሆንም እዚህ ጫው ያስፈልግም ምን አንበል አረ ጫው የለም እኮ ቤት ውስጥ ባሻ ወጥ ሄደና አይ ምን አረጋለ ሄደና የሙስጠፋ ተባረክ ብሮ ኮን እንዴት ነህ መጣጸበርከ መስ ያልኮን ነው መጣጸበርከ መስ እና ልጅን እየዳርኩ ነው ሰርጋለና እባክህን ብር ተመዘረዘረ እንደው ዘገን አርገህ ጫውላ ከልኝ ስሙኒ እጂ በለው ባሻ ድፈን እንደው ሰርግ ላይ የስሙኒ ጫው አረ ባሻ እንዴት ነው አይበቃ ምን ይሰራል እንዴ በሽታ ያመጣል ጫዋታ ብዙ እየተባለ አይደል እንዴ ያስራ አርጋለሁ እንደው ሄድ በቃ ነገር በቃ ይሁን ብለ አዎ ስማ ዝም ብለህ አትቆም ቅረት አካባቢው ምንድነው አንድ ቦታ መቀረጽ መቆም ቤቱ አቅጣጫውን ይዞርልህ ይሽከርከር ዞርና በየ አካባቢው ይዞር ቅረት ባሻ ምንድነው ደግሞ ባሻው ልጅ ሆይ ምንድነው አንተ ቀረ አንተ ነስ ምንድነው እ ጣላሉ እንደዚህ አትሆነ ጡር እ ሰው አሁን እንቀጥጥ ያስረክሳ አይ ባሻ እዚህ ማለት ስለነበርኩኝ እኮ ነው ማለት ነበርኩኝ አሁን እኮ ባሻው ልጅ ቀለበት ያስፈልጋል የመንቀል ፈረስቷል ቀለበት ዲሙ ሹራ የሚያደርገው ሹራ የሚያደርገው እኮ ቀለበት አስፈልገልኩ ባሻ ተመጀመሪያው ቀለበት አርገለት መጀመሪያ ያልድሜ ጋብቻ አስተርቀ ቀለበት ያላቻ ጋብቻ አስተጋባ ቀለበትና ኬክ ቀጥሎ ስትጠለፍ ቀለበትና ኬክ እያ ቀለበት ቢሰበሰብ እኮ አንድ ጥሩ የወርቅ መጥረቢያ ይወጣል ዝም በየበየ ጊዜ ወርቅ መሰበሰብ እሺ እሱ ቃል አስፈልገ ኬክ ደግሞ አስፈልገልኩ ባሻ የምን ኬክ ነው ቀለበት እንደው ኬክ ተደራራቢ ኬክ አስፈልገልኩ አምስት ቦታ ተደራርቦ ሙሽሮቹ ሁለቱም ደ ወዝ እንትም ያስፈልጋል ከንቱም የሆነው መጣ ሰርግ አይደል ባሻ የግዱስ ያስፈልጋል ጠላ ታመጣለህ ትንሽ ኦሞ ተነሰንሳለህ ባፎን ተዘጋና ነቅነቀ ስትረጨው አካባቢውን የበረዶ አካባቢ ነጭ ነው የሚያረገው እሱ ለኔ ነው ችግር የለም እና በቃ ይሁን አዎ ይሁን አዎ ስማ ና አንድ ይቀር ነገር ና አቤት ና አንድ ይቀር ሁለተኛ መልእክት ይዘጋል ይሄ ብቻ ነው ቀር አህ ባሻ የሁሉ ተረስቶ የኔ ነገር ሁሉ ተው ወከባላ አይደለም ግን ረስቼው እኮ ነው ዘፋኙ መጥቷል ባሻ ዘፋኙ መጥቷል ምን የዘንድሮ ዘፋኝ እንደው አሁን ይዘፍናል ጥሩ አረ ይሄኛው በጣም ኃይለኛ ዘፋኝ ነው ባሻ በቃ እሱ ተመጣጡ ምን እንዴት አለ ዘፋኝ መስሎ አስገባውን በቃ አስገባ ይግ ባሻ እሺ ባሻ በዚህች ልጅ ሰርግ ያለ ምን እንቅስቃሴ እኮ ነው የተረዳ ግሎባላይዜሽን እና እንደ ቤት ውስጥ ልረለው ስማ ማነ ካሜራ ቀረጠው እንጂ ዘበኛ ዘመድ ነው የኖረ ዘበኛ ነው ምን ይሆናል እንግዲህ ቴሌቪዥን ላይ እንኳን ይግባ እንጂ በእያንዳንዱ ሰርግ ላይ ገብቷል አለ ደሞ ሲበላ አሁን ሲጠብቅ እንኳን ያዘው ማነ ዘበኛ አቤት አቤት ነሰተ ምን እንደናተ የሰፈር ጎረምሶች በጣም አስቸግረውኛል እነሱም ማስፈራሪያ ነው ቀኑን ሙሉ እንተ ሸከመ አሁን ክንዴ ራሱ እንደው ክንዴን አላመመ እኑል ምን አለ አንዱን ብትፈነከተበት እንደው ሰው ብትሆን አንተ አቤ ባሻ ምንድነው እዚህ ቤት ጮማ አልቆረጥክም ምግብ አልበላህም እ ይሄን ሁሉ ዘመን እዚህ ስትኖር
አንድ ቀን ፊት ፈካ ብሎ ሁልጊዜ ቀጭ እንደበላህ ነው። ምንድነው አሁን ሰርግ ስለታሰበ እንዲ ወዘና ችፍ ያለው ለምንድን? አረ ባሻ አትላንትና መሰይ በላው ይነኝ ይውስኮን ምንም ነገር አልቀመስኩም። አቤት አቤት ከዚህ ሁሉ ህዝብ አንተ ላግኝ አንድ ሰው ተባረክ። ትናንትና ይበላውታል? አዎ ተባ እንደመረቀህ ነገ ምን እንዳትበላ ዘምበላ ይውል እስቲ እንዲሰብሰብ ሆድ እንዳስለመዱት ነው ይባላል። ደግሞ አሁን ይወጥ ሸታ ምናምን በቂ ነው። ገባ? እሺ በቃ ተባረክ ብሩኩ ወርባ አሁን እቺ ቃናት አቤት ቃ አቤት ቃ አቤት ተበቃ አሁን ፊደል እንደ ፊደል ራስ ላይ ታስገድላለህ። ምን አለ አሁን እቺ ቃናት አሁን እቺ ቃ ያልታደለች ቃ አንተ ላይ ወድቃ እስቲ የመርፌ ደሞ ተይታገኝ። አረ ትናንትና ገዝቼው ነው ባሻ። ዝም በል ከርሶ አልነኮ በቃ አትለፍልፍ። አሁን ይውል በር ላይ ቆምና ያልተጠራ ሰው ብቻ የገባ የተጠራ እንዳታስቀር እዛው ቆዩ ተረጋጉ። እሺ ገባ? ሄድ በቃ። እሺ እሺ ሄድ። አይ እንደው ከሌባ ጋር አብሮ የሚዘርፈኝ መስለኝ ይኸው ዘፈን መተርባ መጣ ናገ መጥቻ ነው ለሶ ነው አሁን እዚህ ነው ሰርቡ እዚህ ነው ሰርባ። እሺ እሺ እዛው እዛው እሺ አንተ እዚህ ያመጣኸኝ? እዚህ ነው እኮ እዚህ ነው። ሹ ወርቅ ድምጽ ያለው መስሎኝ ነው። አራ ድምጽ ችግር የለውም። ድምጽ ችግር ተመችቶኛል። ይሁን ይሁን ደና ይሁን ይሁን። የሰርግ ነው አለው። ሰርግ ነው አይደለ? ሰርግ የሚወጡ ግጥሞች ስላሉ ሰርግ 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 ወንድ ሴት ያገባው ሴት ነው ያላችሁኝ? አዎ ሴት ነው። አዎ ይሁን እንደዚህ ይሁን ይሰራል። ችግር የለውም ተቀመጠ እኮ አይ ተፈጭቶኛል። ያንን ለበለው እሱ እየተቀበሉ እሺ አባቷም ደስ ይበላቸው እናቷም ደስ ይበላቸው ደስ ይበላቸው። እናቷ ስትፈልግ ደስ ይበላት የምንም ደስ ይበላት። አራቴ ነው ያገባችው እሷ እላቻ ጋብቻ ያለ እድሜ ጋብቻ ጠለፋ አራተኛው አሁን አለ። ሰማኔ እኮ አንድ የብረት መዝጊያ ባልታመጣልኛለች ስል ገና ወደፊት ማገባለው ትላለች ራሷ ትፎክራለች አሉ። አንድ ባታሊዮን ጦር መታገባ ሴት ናት። እሺ ሌላ ቀይ ሌላ ለዚህ ሰርግም ይሆን ዘ አለኝ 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 ብዙ አለ አለኝ አለ። አዎ አለ እሺ አለ ገና አለ ገና አለ ገና አለ ገና አለ ላክ። እኔ በተክሊል ነው የገባሁት እንዴ አግብቻለሁ። እሷን እህት የላትም እሷ ብቻ ናት። አንተም እዚህ ዝም ብለህ ተምታጨበጭ የቀድሞ ስራ አይሽ አረባሻ ተውስ ሰርግ እኮ ነው የሰርግ ታ እኔ ለዚህ አይሆንም። እሺ ሌላ ሌላ አጃጅ ያ አው ይመጣ አው እሺ አንድ ላይ ነው ምን አሃ ኦ ኤለበኑ ኤለበኑ አሃ አረባ ኦ ኤ እንማላቆ ነው አሃ ኦ አላቆ እኔ ቤት መቆዝሚያ ነው ኦ ኦ ነው ነው ወይ ወካታ ቤት እኮ ነው ሰርግ። አረ ባሻረተው የሰርግ ዘፈን ምንድነው ከዚህ? እኔ ለዚህ ሰርግ የሚሆነው ነው አውቃለሁ። እሺ ይሄ በቃ አይሆን አይሆን አለኝ አንድ አለ ያኛው በእናት እሺ እሱ በእናት እሺ አንድ አለ እሱን አሪፍ ነው በቃ ወጥ ታርሰ አሽ አሽ ያቺ ነው እሺ ህዝቡን እንጫጫ አው እሱ በቃ እሱ በል ለክርስትና ለክርስትና እንመጣለን ገና የዛሬ አመት በቃ የዛሬ ሜስ አንተ አይደል ይሄን ሜስጣቀ ክርስትና ምን ያስፈልግ በዚህ ቤት ክርስትና ቤተ ክርስቲያን አረከው እንዴ ስማልች ከሆነ ወላልሽ በቃ እሻ መያዘው ይሰልች ነው እንዴ ይሄ ትልቁ ይሄ ለዚህ ዘፈን ለዚህ ሰርግ አይሆን እሺ አለ አጣጣክም ያን ሰርግ አት እና ሰርግ ስቢ በቃ እንዳልኝ እሱን ዘፈኝ ይሄ ነው እዚህ ሰርግ አይደለ እንዴ ተራ ሰርግ ሳዲያ ለዚህ ዘፈን አይሆንም የሚባል ራስ ያለው ሰርግ አለ። እሺ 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 አሶለች በክፍለ ሀገር 14ቱ ኢትዮጵያ ሀገራችን ለምለሚቱ አረባካይ አረባካይ ድንገኔቱ አረባካይ ኢትዮጵያ ሀገራችን ድንገኔቱ ወያ ባሻ ለምለሚቱ የማን
ልጄን እንጂ መማ ኢትዮጵያ ነው እንደ ምድረው መማ ኢትዮጵያ ነው እንደ ምድረው ነው ልጄን እንጂ ለልጄ የሚሆን ዘፈን እንጂ መማ ኢትዮጵያ ደም ለመሆኗን እናቃለን 14 ክፍለ ሀገራት እንዳለት እናቃለን አሁን የሰርግ ወር እኔ በቃ ሊያስቁጣ እንዳለ እሺ ያ ሰርግ ነው ግን አንድ ነው አዎ በቃ ስፋን ብቻ ቶኒ ሰን ብቻ ደጋግሙ እናረጋለን እናረጋለን ዓለም ዛሬ ነው ዛሬ ዓለም ዛሬ ነው ዛሬ ዓለም ዛሬ ነው ዛሬ ዓለም ዛሬ ነው ዛሬ ኦሆ ዛሬ ነው ዛሬ ዓለም ዛሬ ነው ዛሬ ዓለም ዛሬ ነው ዛሬ መጀመሪያ ስታገባ ዓለም ዛሬ ነው ተብሏል ሁለተኛ ስታገባ ዓለም ዛሬ ነው ተብሏል ግን ዛሬዎች ብዙ ተቀየሩ ወደፊት ነው ዓለምሽ የሚል ነገር ታለ እንጂ ይሄ አይሆን ነው ምንም ይሆን ነገር ዓለም አይደለም እዚህ ቤት አዎ እንዴ ዓለም ቢሆን እንዴ ጥቁር ለብሽ ታይኛለሽ ጀመወይ እንቻትንሽም እኔ እኮ አጠገብ ያለሽ መስሎኝ ስታንኳርፊ ጎረቤት በጠበሽ ደሞ ቀላቀልሽ ፊሽካ ወጣሻል ፉጨትም ይሆናል ለምን ኩርፈም ይሆናል ምንድነው ትነሽ እንጂ ቁርስ ምን አንስ እስማ ቤትንሽ ቤትንሽ ሶ በህልሟ ነበር ማለት ነው አከራዩ ሪኔ ይሄን ሰውዬ በጣም ነበር የምወደው ፋዘር እንደምን አሉ እዚያር መስከን ላግዞታ ምን ነው ምን ቦታ ነው እግድ የለም አረ ችግር ነው ተው ባብጀ ተው እናቴ ተው እኔ እኮ እውነቴን ነው አንተ ደስ ትለኛለህ አዎ እዚህ ግቢ ታንተ በቀር ያው አንተ ሰው ስለማታመጣ ደስ ነው የምትለኝ ያቺ ነገር በኋላ ላይ ያ አዎ የትኛው ምን ነው እንዴ የትን ነው የት ነው ሆነው የሚሰሩት የትን ነው ሰው አጠገቡ አይደለ እንዴ ይሁን ተሱ ያዙት ነው ያን ያውን እሱ ሌላ ዞራ ይቀጣ ይሁን ነው ለኮርኒስ እንዳያስቸግረው ተሱ ነገር ያን ኮርኒስ ነው የምትለው ኮርኒስ ፓይሰራም ዚጋ ነው እንዴ እስቲ መጀመሪያ የውሎት ይወዲያኛው እሺ እናት ያው እኔ እኮ እነዚህን እኮ ደስ ትለኛለህ እዚህ ግቢ ታንተ በቀር ወፍ እንኳን ዝር ስለማይ ተከራይ ማለት እንዳንተ አረም ነገር ወፍ ምን ያደርጋል በቃ አንድ ሰው እዚህ ግቢ ስለማይመጣ ደስ ትለኛለህ በቃ እኔ ወፍ አይደለም እኔ ምንም እኔ ያው ተበቃ አልጌ በቃ እንደዚህ አሁን አሪፍ ማርጌ ተሰራው በኋላ በቃ አሪፍ किसी बस के लायक नहीं है चल जा मोटरसाइकिल मेरे घर के काम के लिए रखी है और कृष्णा ला मोटरसाइकिल की चाबी दे मुझे अरे नो मत करो कि तेरा चोरी मसलन अंडे तरगुम मैं यहां का उसमें नहीं निकला असली मक्का प्यारा भतीजा सिर्फ 36% मार्क लेके पास हुआ है ओए मैं तो मदर मत छोड़ गदे मां करो घर अस्कमतालच बरत ያሰማታ መጥቶሽ ብር ያ መማቶሽ ብር ምን ይለው የሚቀባጥረው ያ መማቶሽ ብር ነው የሚለው እኔ መቶሽ ብር አይደለም መቶ ብር አይቻላቀ እንዴ ምን ማረጉ ነው እሱ ያገር ማጅራት መቼ ላስመታይ ነው እንዴ አንተ ፈታ ይኪ አንተ ፒያራ ባቲጃ ሲርፍ 36% ማክ ለከ ፓስ ሆአ ይሄን አንድስም ቤት የሚሰራው በሷ ብር ነው እንዴ አናትና እንዴ ለፍቼ ለፍቼ እንዴ በከዛ ከዚህ ነው ከዛ ባጠራቀምኩት እኮ ወጥቶልኝ ነው और तू दूसरे एंगल से ये क्यों नहीं सोचता कि कितनी तरक्की कर रहा है हमारा पुत्र አሁን ማቤቱን በጭቃት ሰው በሽክራ መሰረት ጀምሯል ወፈላ ታዲያ በገንዘብ የገዘቸው ነው በገንዘብ የገዛው እንደው ማን አገባው እዚህ በገዛ ሸክላ የተገዛ እንደው ልጅ ውስጥ ምን አገባቸው የናትና ሰውየው साल इसके 35% आए थे और इस साल 36% आए हैं तो 1% की तरक्की हुई कि नहीं አሁን ለንቆጣጣሽ እንኳን አያ ይላክል በግን ያረደው ወይ ጉድ አረዟልም የሚያክል ረድ እዚህ ውስጥ ምን ትልካረጋቸው ዘመን ሰጥቶይ ተውጭ ተልቆልኝ ገንዘብ ነው ላይ ላይ እንዲገብር ዘግቶ የሚማከርብኝ የምን ወዴት ነው የምን ምክክር ነው እንዲህ ላይ ለሚመካከሩ
और तू दूसरे एंगल से ये क्यों नहीं सोचता? आओ नाले तरतर बेच 50,000 ब्रो तो अरे समझ गया ተዚህ አመጣ 50000 ብር ተዚህ አመጣ 50000 ብር ነው ምንድን ነው እሱም ይቀባጥሩ እኔ ነገር እነሴ ነው እንዴ አንድ መልአክ አልተበጀለት በስተቀር እንደማይሆንም እንዴ ምን ማረጉ ነው እሱ ኦሪሳል 36% አየ አሁን ማሶኝ ወፍሮ ይፈነዳ ድርሷል አረ ስለዚህ አሁን እኔ ወፍር ይባላ እንደው ስለዚህ ጋር እኔ አሁን ወፍር ይባላ ይሄ ሰውነቱ ወፍር ነው እንደው ተዚህ የበለጠ ምን ልሆንላችሁ እስቲ አሁን ይሄ ለሐሜት የሚያበቃ ወፍረት ነው ወይ ተይ ሰማኝ ምን ይያይጋ ሱሽማ እስኮ ቸንዲ ለሲ ቢላ ካቤቱ ጀርባለች ሴትዮ ያወለድኩት ከሱ ነው ብላለች አሁን ነገር መጣ ጭራሽ ያባሰ ነገር አመጣችሁ እንዴ ፎ ሰኛ እንዴ እኔ አልደረስኩበትም ወላት ቀን ገብታ ቡና ፍልታልኛለች ይሄ ለርግዝና ይበቃል ፎ ያሞር ነገር ግጫቤ ደምጀ ሰማኑ ስለሚያስተረው ቢሞት እንኳን ልጅ ይወራሽ መብቶን አስተብቀለት ይሄን ቤት ወደራስ ያዞራለሁ አሃ ለዚህ ነው እንደለፋ እንደሱ ነው እንዴ አሁን ነው አነቀየማ አስወጣ አሁን ነው አነቀየማ አስወጣ እንኳንም ብቻው እንኳንም ይሄን ነገር አወኩላት እንጂ ነቀየማ አስወጣ ስር 36% ማክለከ ፓስዋ ወይ አለሞትም ካለ እኔ ራሴ ባይጥ መርዝ አጣድፈዋለሁ ብላለች ማን እኔ እኔ ልፍከለኝ መጥያ ያለና እቺ ለከፍታ ምን ነው ያው ሁሉ ጧሪ ያው ሁሉ ካምብ ዚያት ነው የመጣቁን
በኪስ ነው ያገባል አይደለም በኪስ ነው ወይ ዛቸው ያገባል ገብተው ነው ገብተው በየት ገቡ በበር በበር እንዴ በበር አዎ በበር አይደል ያገባል አረ ስለዚህ እንዴ እኔ እዚህ አልነበርኩ እንዴ እኔ አልነበርኩም ወይ ይሁሉ እስቲ አሁን እስቲ ይሁሉ ይሁሉ ይበላል ታ እንዴ እኔ እኮ ማንም የለም ላሉ ቆይ ኑሉ ካን በሰብስቦ ከቶ ቤት ውስጥ ምን ይሄ ምንድነው ይሄ ምንድነው አ ጭማቂ ነው ጭማቂ ይሄ ጭማቂ ነው ጭማቂ ማር ላይ ጭማቂ ማር አይደለም እኔ ወአጥ መደርካለሁ እናንተ ታጂ ያመጣችሁ ተጣላችሁ ተፈርጣጡ ነው በቃ በቃ አሁን ኮተት ለቅመ ወጣል ወጣ What's up? What? አጅሪያ እየሰበሰበ ነው እንኳን ጉድናዩ ምንድነው እቃ አረስቻለሁ የምንቃ እቃ ቀርቶኛል ያው ያልጨረስኩት የምንቃ አሁን የኔ ነው ትልቁ ይሄ ማን ነው ምንድነው ምንም እቃ የለህም የተረፈ ካለ ነገ ተነጎዳ ተወስዳለ ነገር አታምጣም እቃ ተረፈኝ ምናምን አትበለኝ ይሄ አይደለም ያንተ እቃ ይሄን ታይት ፈታ እንዳላችሁ ተስፋ አደርጋለሁ ይመቻችሁ።